Şey Ahmet, ያው አሁንም አንኮንቬንሽናል ነው የተሰጣችሁ ወረቀት ነው የቀረበላችሁ ይሄ ፓተርን ፔፐር እና እስቲ ስለ ቻሌንጁ ሀሳቡ ምንድን ነው? ማቴሪያሉ እንዴት ነው? ይሄን ሆል ስቴትመንት ብት ኖርማሊ ያው ወረቀት መልእክት ማስተላለፊያ እንደመሆኑ መጠን መልእክት ለማስተላለፍ ይጠቅማል ብዬ ገምቼ ነው ያሰብኩት። ኢንስፓየር ያደረገኝ በቅርቡ ኢሌክሽን ይካሄዳል፣ ያንን ምርጫ ለማሳየት ፈልጌ ነው። ገመዶቹ እነዚህ ተወዳዳሪዎችን ነው ወይም ፖለቲከኞችን የሚወክልና ወረቀቱ ደግሞ ህዝቡን የሚወክል ነው። ሶ ወረቀትና ገመዱ ያላቸውን ኢንቴግሬሽን ለማሳየት ሆልድ አድርገው በምን ደረጃ መያዝ ያለባት እና ሰላማዊ ሆኖ እንዲካሄድ ምናምን አስቤ የሰራሁት ስራ ነው። ሀሳቡ እንዳለ ሆኖ ጥሩ ነው። ምን ግን እንደ እንትን የሚታየኝ ሞር ኦብቪየስ የሆነ ፓርት አለው ዲዛይነር፣ ይሄ የተለመደ አግባቦት አለ። ያንን ባህሪ እንዴት አድርጌ ነው መዋጀው? እዚች ጋር የፈጠርካቸው ቴክስቸር ልጅ ሆነን እንዲህ ስናቦካው ምናምን ቅርጻ ቅርጽ ስንሰራበት የነበረው እዚች ጋር በስተዋ ላይ ያደረጋት ነገር የሚገርም። አሁን እሱን እዚች ጋር አምጥተህ ደግሞ ህትመት ስንማር የፕሪንት ዋን ዋን ሲወሰድ ቅጠል አስደግፈ ስፕሪ ምትነፋት ምናምን ከለሩ ኢቨን ቴክስቸር ኤቭሪቲንግ እዛች ጋር ቆንጆ። ችግሩ ኦቨርኦል ከላይ እስከታች ያች የምናቃትን ቀሚስ ላይ ነው ያንን ያልከውን ኮንሰፕትን የደረብክበት። እኔ አብሽ ከንጎሞር ከዚህ በላይ መሄድ ትችልበት ነበር። ትንሽ የሆነች ነገሯን ብሸፍናት በቃ ዝች ጋር ያለችው የሆነች የሆነች ነገሯን ብሸፍናት ማቃት ቀሚስ፣ ከዛ በኋላ ፕሊት ነገር ናት ላይ እና ማቴሪያሉ ብዙ ፑሽ እና እኔ እንጃ ይከንዱ ከዚህ የተሻለ ነገር አክሰሰሪ ተጠቀምካቸው ጁለሪ ዜጋ ያረካው ምናምን በጣም ቆንጆ ነው። ግን እንዳለ ልክ ስታዩ የምታውቀው አይነት ቀሚስ እና የምታውቀው እይታ ነው የሚፈጠርበት። እኔ ኢሪንጓን እና ሳይድ እንትኗን በጣም ወንጫታል። ጸጉሯ ላይ ያደረካትን ቅድም ራሱ ወድጀዋል፣ ገና ፋሽን ሾ ላይ እያለ ማለት ነው። እና ይህ ከንዱ ሞር አህመድ አይዶን ነው ለምን ሊሚቴሽን ውስጥ እንደገባ አልገባኝም። ወረቀቱ እንደፈለግ አጨማዳ ማጨማልከ ማድረግ ትችል ነበረ ብዬ ነው የማስበው። እና ወል ትልቅ ሀሳብ ይዘህ ትንሽ ልብስ ነው የሰራኸው። ስለዚህ መልካም እድል። ሆፕፉሊ ኔክስት ታይም ላይ በጣም እልህኛ ሆነህ እንደምትሰራ ተስፋ አደርጋለሁ። አይደል? እሺ፣ ቴንክ ዩ። እንደምን ዋልሽ? እንዴት ነሽ? እስቲ ምን ይዘሽልን መጣሽ? ቻሌንጁ እንዴት ነበረ? ፔፐር ፋሽን ሲባል ላንቺ ላይ ያጋጠመሽ እና እንዴት እሰራዋለሁ ብለሽ ያሰብሻቸውን ቻሌንጁስ ምን አጋጠመሽ? እስቲ አብረሽ ንገሪ። ቻሌንጁ በጣም አሪፍ ነበር። ያው ስሪዲ ድሬስ ነው ለመስራት ያሰብኩት። መጀመሪያ በኮረና ነው ኢንስፓይሬሽን የሆንኩት። ከላይ እንደምታዩት በአንድ ትከሻ በኩል የኮሮና ሲምቦል ለመስራት ሞክሬያለሁ። በሌላኛው በኩል እና ከታች ያለው ደግሞ የማስክ ቅርጽ ነው ለማምጣት የሞከርኩት። ሁለቱ የተለያየ እንዲሆን የፈለግኩት ብዙ ጊዜ ኃላፊነት የወሰድንበትን ልጅ ወይም የሆነ ነገር ኃላፊነት ስንወስድ በትከሻ የተሸክሜ ነው እዚህ ያደረስኩ ምናምን ይባላል እና ይህንን በሽታ እዚህ ለመድረሱ እኛም ኃላፊነት መውሰድ አለብን ብዬ አስባለሁኝ። ብዙ መዘናጋት ስለነበረ ነው በጣም የተስፋፋው ብዬ ስላሰብኩኝ ነው ትከሻ ላይ ላደርግ የፈለግኩት። የዛን ያህል እንዲስፋፋ እንዳደረግነው መጠን ደግሞ ማስክን በመጠቀም ጥንቃቄዎችን በደንብ በማድረግ በሽታውን መከላከል እንችላለን ብዬ ስላሰብኩኝ ነው። ትንሽ እዚህ ጋር ማስኩ በዛ እንዲል ያደረግኩትኝ። ማስክን ብናደርግም ግን ርቀታችንን በደንብ መጠበቅ አለብን፣ ካለበለዛ ጥቅሙ ያን ያህል ሊሆን ይችላል። ጥቋቁር ነገሮች ያደረግኩትኝ ያው በጣም በሽታው ሲስፋፋ በጣም ስንታመም ወደ ሞት ነው የሚወስደን እና ያን ሀዘንን ለመግለጽ በባህላችን ጥቁር የሀዘን ስለሆነ እሱን ለመግለጽ ብዬ ነው ጥቁቁር ያደረግኩትኝ። ሪትም ያልጠበቅኩት ማን እንደያዘው ማን እንዳልያዘው የት አካባቢ ጤነኞች እንደሆኑ ስለማይታወቅ ለዛ ነው ሪትም እንዳይጠብቅ ዝብርቅርቅ ያደረግኩትኝ። ጥቋቁር ነገሮች ነጠብጣብ አለው በጣም በቅርበት ሲታይ ደግሞ እሱ ደግሞ በምናስነጥስበት ጊዜ በጣም ጥቃቅን ናቸው ቫይረሶቹ። በአይናችን ልናይ አንችልም፣ ምንም ብንነካም ልናያቸው አንችልም። ለዛ በቀላሉ ስለምንያዝ ያንን ለማሳየት ነው ነጠብጣብ ያደረግኩት።
በእጃ ደግሞ ያስያዝኳት የሬሳ ሳጥን ለመስራት ነው የሞከርኩት። ምንም ጥንቃቄ ሳናደርግ ስንቀር ኬርለስ ስንሆን እኛም ብቻ ሳይሆን በዙሪያችን ያሉትን ሰዎች ሁሉ ወደ ሞት ነው ይዘናቸው የምንሄደው። እኛም ወደዛ ነው የምንሄደው። ህይወት ልክ እንደ ወረቀት ናት። ወረቀት ጥንቃቄ ካልተደረገለት በቀላሉ ይቀደዳል እና ህይወታችንን በቀላሉ ልናጣ እንችላለን። ጥንቃቄ ማድረግ አለብን የሚለውን ለማሳየት ነው። በጣም በጣም ጎበዝ፣ ቆንጆ አሳቡንም የሚገልጽ ያልተጣላ እየተጠቀምሽው በፔፐር ሆኖ የኮቪድም ያችኛዋን እንትን አገላለጽሽም ጥሩ። ኃላፊነትን ሸክምን ስንይዝ ደግሞ እንዴት አድርገን ራሳችንን በኃላፊነት ውስጥ ራሳችን በዛ እንዴት እናስኬዳለን የሚለውንም የገለጽሽበት መንገድ በጣም ቆንጆ ነው እና ወድጀዋለሁ። እኔ ወድጀዋለሁ። ባላንስ አድርጋልኛለች ለእኔ። እንግዲህ መልካም እድል። ሀይ ረህማ። ሀይ ሳሪ፣ እንዴት ነሽ? እንዴት ነው የአሁኑ ቻሌንጅ? እንዴት አገኘሽው? ማለት የተሰጠን ቻሌንጅ በወረቀት ፓተርን፣ ከዚህ በፊት ልብስ ለመስራት የምንጠቀምበትን ፓተርን ልብስ እንዲሆን ነው እንድናደርገው የተፈለገው። መስራት የፈለግኩት የሆነች ማለት ንግስት አይነት ነገርም ሉክ አላት እና ደግሞ እነዚህ ኖርማሊ ወረቀቱን ልክ ሳምፕል፣ ለምሳሌ የሆነ ስኬች ሰርቼ ሳምፕሉ እስኪ ቢባል በፋብሪክ ኮስት የሚያደርገኝን ወረቀት ላይ በትንሽ ገንዘብ ሳምፕሉን ለማሳየት ልክ እንደተጠቀምኩበት ነው ማድረግ የፈለግኩትኝ እና ስትታይ ልክ የሆነች የንግስት አይነት ነገር እና ደግሞ ትንሽ የቬሎም አይነት ነገር አስቤም ነበረ። ማለት ይህ ክራውኑን ምናምን ስታደርግ ረዣዥም ቬሎዎች ብዙ ጊዜ ከመስክ በኋላ ወይም ምናምን ላንጠቀምባቸው እንችላለን እና እንደዚህ አይነት ትንንሽ ቬሎዎች ወይም ደግሞ እዚህ ጋር በጣም ሰፊ የሆኑትን ስለሆነ ሰው አሁን እየተጠቀመ ያለው እንደዛ አይነት ሉክ እንዲኖራት እና እንደ አክሰሰሪ ወይም ደግሞ እንደ ማስዋቢያነት ደግሞ እነዚህ እንትኖች ተጠቅመን። እሺ ረህማ፣ ልብሱ ማነው? ፔፐር ወርክሽ ቆንጆ ነው። እንደ ልብስ ስናየው አሪፍ ነው፣ ደስ ይላል። ኩዊን ነገር ነው የምትመስለው፣ አምሮባታል። ትንሽዬ አይነት ሆና ሚኒ ነገር ሆና ግን ቆንጆ ናት፣ ታምራለች። እኔ ወድጀዋለሁ ግን እንደ ቻሌንጅ ግን ሳየው አሁን ልብሱን በወረቀት ልብስ በወረቀት ገበሻ በወረቀቱ ግን ሞር ክሪኤቲቭ መሆን እና ከለመድነው ልብስ ወይ የሰርግ ልብስ ወይ የመርስ ልብስ ወይ ልብስ ከምንለው ከዛኛው ከጨርቁ ስራ ወጣ ብለሽ የሆነ ነገር ትፈጥሪያለሽ የሚል ልቤ ውስጥ ነበረ። እንደ ዲሰንሲ ስፕሬይ አጠቃቀምሽ ቆንጆ ነው፣ ኒት ነው ስራሽ፣ በጣም በጣም ያምራል። ግን እንደ ክሪኤቲቪቲ ግን አላየሁትም። ምንም ክሬት አላደረግሽልኝም። ለስ በዚህ ቋንቋ ልንገርሽ፣ ምንም ነገር አልፈጠርሽልኝም። ላይክ ቀሚስ ነው ይሄ ጨርቅ፣ በቃ ኖርማሊ ልብስ አረግሽ። የወረቀቱን ፓወር አላወጣሽም። አንዳንዴ ሚዲያ በራሱ ይጮሃል። ሚዲያ በራሱ ሚዲያ ኢን ሴንስ ማቴሪያሉ እቃው በራሱ መናገር ይችላል። እንደ ራሱ እኔ እንዳንቺ መናገር የለብኝም። ቃል ኪዳን ነኝ፣ እንደ ቃል ኪዳን ማውራት አለብኝ። አሁን ወረቀቱን እንደ ጨርቅ እንዲያወራ ለምን እንደፈለግሽ ነው ያልገባኝ። ምክንያቱም ወረቀት ስሩ ሲባል ራሱ ክቲር ፋሽን ነው እንጂ ድሬስ አይደለም። ምክንያቱም የሚለበስ ሳይሆን ሾው የሚቀርብ አይነት ልብስ ነው የምትሰሪ። ያን ስትሰሪ ደግሞ ግዴታ ዳርቱ መጠበቅ ላይ ይጠበቅብሽ ይችላል። ይህ ካንክሬት የሆነ የሚጨው ነገር እና እሱ ነገር ትንሽ አገደሽ እና እዛ ጋር ቀረሽ ልብስ ልብስ የሚለው ስሜት ጋር ከልብስ ከሚለው ስሜት ወጥተሽ ትንሽ ፍሌቨር ሀድ ብታረግብነት መውጣት ቢችል የተሻለ ነው ነው ቶታል ሀሳባችን ይሄ ነው። መልካም እድል። እሺ እሺ፣ ሜቲ ምን ሀሳብ አገኘሽበት ሳይሽ አፋን የሰራሻቸው ነገር ክራምፕል ሊሆኑ ፔፐሮች፣ ጭምድድ ያሉ ፔፐሮች አፋ ላይ ሸፈንሽ? እንዴት ነው ሚዲያውን እንዴት ብትግባቢ ወይ ሚዲያው እንዴት አፌክት ቢያደርግሽ ተጽዕኖ ቢያደርግብሽ ነው ወደዚህ አይነት ነገር የመጣሽው?
ባጭሩ እስቲ መጀመሪያ ቻሌንጁን ሲስ እንደተሰጠን በወረቀት መሆኑ ሲነገረ ጭንቅላቴ ውስጥ የመጣ እምነት እንደ ወረቀት ነው አንዴ ከጨመደድ ነው ወደ ቀድሞ ሁኔታ መመለስ ከባድ ነው የሚለው ጥቅስ መጣብኝው ከወረቀት ጋር አባባሉ እና ልብሴ ላይ ልክሱ አይነት ስሜት ለመፍጠር ነው የሞከርኩት እና እሱን መግለጽ የፈለኩበት መንገድ አንደኛው በልብሱ ራሱ የተጨማደደ አይነት ስሜት እንዲኖረው በማድረግ ነው ሌላኛው ደግሞ በሻዶ ነገሮቹን እንዲጎሉ በማድረግ ንጥቁርጥቁሩ ሞር እንደ ያው ያ ስሜት በደንብ እንዲታይ ሞክሬያለሁ ሌላው ፕላስተሩም እዚህ ጋር ያው የፈለገ ብን ወደ ማለት ብናጣብቀው ምንም ግን ያው ተመልሶ አዲሱ ንጹህ እንደማይሆን ለማሳየት ነው የሞከርኩት እኔ በመጀመሪያ እንደያየው ቴክስቸሩ ትክክለኛ የወረቀት ባህሪው ቴክስቸሩ ሻካልስ ይባላል ሻካራና ደስላሴ አንድ ላይ ሻካልስ ይባላል ቴክስቸር ጭምድድ ብሎ የመጣበት የወረቀቱ ባህሪው መኖሩን በጣም ነው ወደድኩት ተከሻው ጋርም ያለው እንዲድፍድፍ ያለው ነገሩ ደስ ይለኛል ድንገት እቺ ኦቪየስ የሆነችው ቦታ ላይ ሄዳ እንደ ዌስት ባንክ አብላት ከዚህ ዌስት ባንክ ላይ ነስሜቱን ባልወደው ግን ኮንሰፕቹዋል ፋሽን ይባላል እነዚህ ሐሳባዊ ፋሽኖች የሚባሉትም ከውበት በላይ የሰው ልጅን ስሜት ትክክለኛ ይሄን ነው ልናገር የፈለኩት የሚለውን ነገር የሚናገር አይነት የፋሽን ዘርፍ ኮንሰፕቹዋል ፋሽን ይባላል እና ያንን ነገር አግኝቼበታል እንዳልኩሽ ያ አልቺ ኦቪየስ ቦታ ላይ ምናምን ያስቀምጥሻል ኦፕሽናል ምናምን ነገርና ያ አትስ ጉድ እኔ ወድጄዋለሁ አክቹአሊ ግን ሳያት ቀሚስ ነው የተሰጠሽን ከተለመደው ማቴሪያል ወጣ ብለሽ በጨርቅ የሚሰራው ነገር በወረቀቱ ካራክተሩን ገልጸሽ ለመጻፍ ለማድረግ የሞከርሽው ነገር ዴፊኒትሊ በጣም ቆንጆ በጣም ሐሪፍ ነው ሜቲ እና የተበደለ ሰው በጣም አውጥቶ ለመናገር ጊዜ ይወስድበታል ገባሽ እና እንደዛ ነው ቫይስ ቨርስ ነው ብዙ ጊዜ ያለው ነገር ላይና አይ ላይክ ኢት አፋን መለጎምሽ ለኔ እኔ ደስ ብሎኛል ናባይ ነገር ነው ያ ሳይፈልገችው ያንን ካራክተር መስጠት ነው ይፈልክሽው ወለ ዮርዲ ግን ምንድነው መሰለሽ ሐሳቡ ጥሩ ነው እነት ነው ትረስትን ሉስ ካራክተር በኋላ ያን ትረስት ተመልሶ ለማግኘት ጊዜ ይፈልጋል ከባድ ነው ያው ባይኗ ላይም ያለው ስሜት የገለሽበት መንገድም ይታያል ግን እንዳሉሽ ሆኖም ግን እኛም እንደምናየው ለይ በደንብ ስራ የሚፈልግ እንደሆነ ይታየኛል እዚህ ላይ ወረቀቱ እንደ ወረቀት ወረቀቱን ስናቀው ቀደም ሌላ ተወዳዳሪ ሲናገሩት ነበር በጣም ስስ ነው ሊቀደድ ይችላል ምናምን ግን አሁን እዚህ ላይ ምናው ያ ወረቀት ባህሪ እዚህ ላይ አላየውም እኔ በደንብ እንደዚህ ሸብሸብ ማለት ስሜት አለው ኢቭን ስፕሬ አደረግሽ ፓተርኑ በጣም የተዋሃደ ነው ከታችና ከላይ ጋር ዌስት ባንድ ላይ ተጠቀምሽው እንደ ቤልት አድርገሽ ፕላስተሩ እንኳን ለኔ አልተጣላብኝም የተለመደው አይነት ልብስ ቢሆንም የሚመስል ኢሜጅ ቢመስልም ግን ከባድ ስራ ነው ከዚህ ጋራ ወረቀትን አዋህዶ ይሄን ስሜት ለመፍጠር ጊዜ ይፈልጋል በዛ ላይ ደግሞ ኖርማል አይነት እንደምናዩ ልብሶች አይደለም ወረቀቱን የምር ወረቀት ከሚባለው ደረጃ አንድ ስቴፕ አስኪደሽዋል ይሄ ነው የሚታየኝ ቴክነሱ ጉብ ማለቱ የሽንሽነቱ የቀለም አወጣት የደሞ ትረስት የሚለው ነገር ግን ደግሞ ሁልጊዜም ደግሞ እዚህ ላይ እኔ የተሰበረ ልብ ቢሆንም ደግሞ እግዚአብሔር ሲጠግም ተስፋ እንዳለ ይቅር ማረግ ደግሞ እንደሚበልጥ ማስተማር አለብሽ ብዬ አስባለሁ። Thank you Meti እናመሰግናለን። መልካም እድል። Hi Frey. እንዴት ነሽ? እስቲ ምንድነው ሐሳብሽ መነሻ? ሐሳብሽ ምንድነው? ከምድር ተነስተሽ ሰራሽው? በጠቅላላ ቻሌንጁን እንዴት አገኘሽ የሚለውን ገለጭል። ከዳይሪ ማንጻረና ዳይሪ ላይ ኖርማሊ ስሜቶቻችንን ዳይሪ ላይ እናሰፍራለን። ደስታንም ሀዘንም የሚገልጸና አንዳንድ ቃላቶች የሚያጥሩን ስሜቶች አሉ። ላይክ በቃላት ለመግለጽ የሚከብዱ እሱ ነው እዚህ ጋር በቃ መግለጽ ይፈልኩት። እስካሁን ምንም ገልጸሻል? the other hand ሌላ ነገር ነው የሚመስለው ከዚህ ከቸስት ወረዛ ከዚህኛው ቸስት ወረዚህ ደግሞ ሌላ ነው የሚመስለውና
እዛ ጋራ ፍሎ አምጥተሽ እንደገና ደግሞ እንደ ሳምቲንግ እንደ ባብ ነገር ተመዝሙዝ ያለ ነገር አርገሻልና እስቲ ምንድነው ለምንድነው ልትለዩ የፈለግሽው? በዛ በኩል በጣም ሄቪ፣ በዚህ በኩል ፍላት እና እንደገና ፔንቲንጉ አለው ሬድ አለው የሎ አለው ቤዚካሊ እንትኑ ማቴሪያሉ ፒንክ ነው። ከዛ ደግሞ ጥቁር አርገሽበታል። እስቲ ያስረጅን። አሁን ማቴሪያሉ ያው ፒንክ ነው። ምን እንትኑ ኮምፕሊትሊ መቀባትም እንደማልችል ነው የተነገረኝ። ግን በቃ ጀስት ስሜት ሲባል ሀዘንም ደስታም አለ እና የተደበላለቀ ነው። ሙሉ በሙሉ ደስታም አይደለም፣ ሙሉ በሙሉም ሀዘን አይደለም። እና በአንዱ በኩል ያው የመከፋትን እና የሀዘንን ስሜት ነው መግለጽ የፈለግኩትኝ። እና በዛኛው ፓርት በኩል ደግሞ ያንን ስር የአትክልት ስር ነው አድርጌ ያሰብኩት። እና ስር ያለው ነገር ሁሉ ይለመልማል፣ ያድጋል። እና ያንን የሚያስከፋው ፓርት አልፎ ደስታም ሊመጣ እንደሚችል በቃ ተቀይሮ ደስታም ሊመጣ እንደሚችል እና ሁሉም ነገር ሊያልፍልኝ እንደሚችል በዛ ኮንሴፕት ነው የተነሳሁት። እንደ ሀሳብ ሀሳብሽ ኮንሰፕትሽ በጣም ቆንጆ ነው፣ ወድጀዋለሁኝ። በዛ በኩል ትንሽ እንደ ሸክም ሆኖብኝ ነበረ እና ስሮቹ በጣም ሩቱ በጣም ስትሮንግ ሩት ነው፣ የትልቅ ዛፍ ሩት ነገር ነው አደራረግሽ። ይሄ ቆፍረን ብናወጣ ጠንካራና ረጅም ወፍራም ዛፍ ከሆነ ነው እንደዚህ አይነት ቲክነስ የምናገኘው። እቺ ግን ሳይ ደግሞ እንደ ፍላወር ናት፣ ላይት ናት በጣም አረ። ይሄ ላይት ነገር በዚህ ነው ሩት ያሰብሽው? ዋይ ዝት አልተመጣጠንልኝም። እሺ ቀይና ቢጫውስ ለምን አስፈልግሽ መካከል ላይ ማድረግ? ያው ንዴትን ሊገልጽ የሚችለው በእሳት ብዬ አስቤ ነው። እና ሁሉንም ነገር አንዱ ላይ ጥቅጥቅ አድርገሸዋል። አክቹዋሊ እንደማየው ከሆነ ግን እንደ ልብስ ስላልሆነልኝ ደስ ብሎኛል። ልብስ በወረቀቱ መተሽ ልብስ ብትሰሪ ኖሮ ደስ አይልም ነበር። እስከርቷን ምንም አላሰብሻትም ከወገበታች ዝም ብለሽ ፍላት ሲምፕል። ይህን ሁሉ የተሸከመው ባላንስ አድርጓል። ባይ ዘ ዌይ ልብሱ ይህ ቢጫ ስትሮንግ ነው እና ከቀለሞች ሰልፊሽ የሚባለው ቀለም ቢጫ ነው፣ ቀድሞ አቴንሽን ከሚስብ ከለር ውስጥ እና ይሄንን የሚያክል ነገር እንትን ባላንስ ያደረገልኝ እኔ እንደዚህ ሳይሆን ሚዛናዊ ለማድረግ እየሞከርኩ ነበር። ይሄ በስቱ እንደዚህ ሆኖም ግን አትሊስት ይጎትተኛል፣ ብጫው ቃል ኪዳን እዚህ ጋር ይለኛል እና አትሊስት ባላንስ አድርጓል አገባቡ። መጨረሻ እሱ ቢወጣ ቶታሊ ሁሉም ፒንክ ቢሆን ይደፋታል ወደዛ ሚዛን። እኔ ቪዥዋሊ ባላንስ አድርጎልኛል ቢጫው መግባቱ። ራይት ቾይስ ይሄ ትክክለኛ ምርጫ ነው የምንለው ነገር የለም። ምክንያቱም ይሄንን ማንሳት ከቻለልኝ፣ ምክንያቱም አፍተር ኦል እንደ ዲዛይን አሲሜትሪካል ወይም ይሄ ምንድን ነው የምንለው ሁለት አይነት ሚዛናዊ አለን። አንደኛው አሲሜትሪካል ባላንስ፣ ሲሜትሪካል ባላንስ የምንለው አለ። ተመሳሳይ አልተጠቀምሽም። በዚህ ቢያመዝን አይኔን ወደዚህ ብቻ እየጎተተ ቪዥዋሊ ምንድን ነው እይታ ላይ ምቾት ማይሰጠኝ ከሆነ ዲዛይን ከባድ። ይሄንን የበዛውን ነገር በቢጫ ባላንስ አድርገሽ ወደዚህ ከጎተተልኝ እና እኩል አይነት ስሜት ከፈጠረልኝ ይሄ ዲዛይኑ ትክክል ነው ማለት ነው። እና እኔ እንደውም ትክክለኛ ምርጫ ቢጫው መግባቱ ጎትቶ ያንንም ሳይድ እኩል እንዲያደርግልኝ አድርጎኛል። እና መልካም እንዴት ዋልክ እስቄል? እንዴት ነበር ትሰራለህ ተብሎ እንደ ቻሌንጅ ሲሰጥ ምን አጋጠመ? እንዴት ነበር ቻሌንጁ? ልትሰራስ የመጣልህ ሀሳብ ምንድን ነው? ከምን ተነስተ ኢንስፓየር ሆንክ? ስለ ሶስት ያስረዳል። እሺ፣ መጀመሪያ ያው ልብሱን ስሰራ ቻሌንጅ የሆነብኝ ነገር በጣም ስስ ነው ማቴሪያሉ። ያው በብዛት ወረቀት ውበቶች እናስቀምጥበታለን እንጂ ወደ ውበት ብዙ ጊዜ አናመጣውም። ፓተርን ስንሰራ፣ እስኬች ስንሰራ ማሳረፊያ ነው እና በብዛት ወደ ክራፍት በክራፍት ይጠቀሙበታል። የተለያየ ክራፍት ይሰራበታል ወረቀት እና ያንን የክራፍት ውጤቶች ለልብሱም እንደ ማስጌጫ ራሱን ውበት ወደ ማድረግ እና የወዳደቀውንም ደግሞ ውበት መሆን እንደሚችል ለማሳየት ነበር። እና በሰጡኝ ፓተርን ወረቀቶች ፍላወሮቹን ሰራሁኝ። ፊትለፊትና ከጎን ቶፑ ላይም እዚህ ላይም ለመጠቀም እንዳሰብኩት ዌስቴጆቹን በማጨማደድ የወዳደቁትን ተረፈ ምርት እንትኖቹን የወረቀቶቹን የሆነ የተቀጠቀጠ አይነት ተቀጥቅጦ የሚመጣ ይሄ መዳብ ምናምን አለ፣ የዛን አይነት ኢፌክት ለማምጣት ተጠቅም። ነገርከኝ እንደ ሀሳቡ
ሲታይም እንደ ልብሱ ስራ የፈለገ የፈጀ ደግሞ ቆንጆ የሚወደድ አይነት ከተለመደ አለባበስ ስታይል ትንሽ ወጣ ያለ የተጠቀምከው የስፕሬይ አይነት ወረቀቱ ለዚህ ጋር ሰበሰብከው ቆንጆ ነገር አይቻለውና ጥሩ ነው። በእኔ አመለካከት ጥሩ እይታ ፔፐር እንዲ መሆን እንደሚችል ልብስም መሆን አልፎ ደግሞ አዲስ ነገር ላይታ ከለመድ ነው መውጣት እንደሚቻል አሳይተናልና ጥሩ ነው። ለኔ በኩል ቆንጆ ነው። ቃል እንገናኛለን። ሪትሙን በጣም ወድጀዋለሁ። የፊሎ ላይክ አበባ ብቻ ሳይሆን አበባው ሙቭመንት አለ ላይክ የተፈጠረበት የሚፈስበት ማለት ይሄ የለም ሪትሙ አወራረን ደስ ይላል። ታችም የተቀጠቀጠው ቴክስቸር ቆንጆ ድምድድ ብሎ ያስቀመጥክበት መንገድ ያ እንደ ኤሌመንት አንዳንዱ በጣም ቆንጆ ናቸው። ሁለቱም የቴክስቸሮቹ አይነት በጣም ጥሩ ናቸው። በጣም መቀባበል አለመቀባበሉ እሱ ነው ትንሽ ከአዛኝ ወደዚህኛው የሚገባበት መንገድ በጣም ሞር ቢሰራበት ደስ ይለኛል። ግን ኦቨርኦል ቆንጆ ነገር አለ። ያ እኔ በአሁኑ ለውጥ አይችበታል። ባለፈው ወድጄልሃለሁ የሙስሊሙን ቀሚሶች ሰርተሃል። ግን አትሊስት የሆነ ክሪኤቲቭ ለመሆን ሞክረሃል። ማለት ወረቀቱን አምጥተህ ልብስ አላደረግከው ወጥተሃል። ወረቀቱ ላይ ለመጫወት ሞክረሃል። ፔፐር ክራፍቶች በጣም ነው የሚያምሩት ሲሰሩ። በተለይ በጣም ብዙ ባለሙያዎች አሉ ፔፐር ላይ የሚሰሩ እና ብዙ ፋሽኖችን ለማየት ሞክሬ ነበር ፔፐር እንደተሰጣችሁ ሳቅርትን። አሁን ህዝቅኤል አንድ ስቴፕ ትንሽ ወደፊት መጥተሃል። ቻሌንጁ የበረታ እየጠነከረ ነው የሚሄደው። ፖይንት ነው አሁን የሚለያችሁ። ይሄ ሁሉ ድምር ተደምሮ ነው ተመልካች ላይ ይፋ የሚሆነው። ስለዚህ ከባለፈው ተሻሽለሃል። ቀጣዩ ላይ ምን ትመስላለህ እግዜር ይወቀው። መልካም እድል። እሺ። ያው በፖይንት እንደሆነ ልዩነቱ ታቆታላችሁ። መሸኘት ወደ ቤት መሄድ ምናም የለው። ፋይናሊ ነው እንግዲህ ወደ ቤት የምትሄዱ ሻንጣችሁን ይዛችሁ ማለት። ግላሁኑ በዚህኛው ላይ 20% ሆልድ አላደረግነው ሙሉ ለሙሉ ነው። ምክንያቱም ያው ፔፐር ክራፍት ነው በእጅን የሰራችሁት ምናምን ቢለው ነገር ፓተርንም ምንም ላይ ነው በድሪፕ ምንም ሊሰሩ ስለምችሉ እዛው ላይ መጣላችሁን ሐሳብ ሮል ታረጉ ስለምችሉ በሚል ያዝነው ያስቀረው ነጥብ የለም። በሚቀጥለው የሚነገራችሁ ነጥብ ስለሌለ ራህማ ወደፊት የባለፈው ውጤትሽ ጥሩ ነበር ቶታል። ከዛ በኋላ የፓተርን እና የሌላውን አንድ ላይ ተደማምሮ 79.6 ነበር የባለፈው ውጤትሽ። ጥሩ ነው እንግዲህ የባለፈው ውጤትሽ ጥሩ ሆኖ ሳለ ያሁን ውጤትሽ ደግሞ 72.6 ነው ወረድ ብሏል። ስለዚህ ፊገርሽ እንደዚህና እንደዚህ ያለ ነው እየሄደ ያለው ማለት ነው። ሽመቲ ሁለት ውጤቶች አሉ የባለፈውና ያሁን። እንግዲህ እንዴት ማካሄድሽ እንግሎን ግራፍ እየሰራን ነው። እንግዲህ ባለፈው ከኢስላሚክ ትራዲሽን ወጣ ብለሽ ሱሪ አርገሽላት ምናምን ያ ነገሩ ልብሱ ያማ ቢያምርም ወር ጥሩ ቢሆንም ካልቸሩ ወጣ በማለትሽ ምክንያት ተግባራዊነቱን ይሆን ያል በመስበርሽ ነጥብሽ ወረድ ብሎ 76 ነበር። አሁን 185 ሆኗል። ለውጣለው በርቺ። ፍሬኒ 72.8 ነበር። አሁን ላይ ደግሞ ያ ዝቅተኛ ውጤትሽ እንዴት ነው ዝቅ ብሎ ቀረ ነው እንዴት ነው የሚለውን ነገር በግሩፕ አይተነው ነበር። አሁን ላይ 76.6 ሆነሽ ጨምሯል። በሚቀጥለው ደግሞ የተሻለ ውጤት ለማምጣትና አንደኛ ለመሆን የሆነ መጠንካር እንዳለብሽና ብዙ መስራት እንዳለብሽ ያሳያል። እና አሁን ላይ ከባለፈው የተሻለ ነገር አሳይተሻል ማለት ነው። መልካም እድ። እሺ ህዝቅኤል
እስኪል ተነግሯል ሰምተዋል ውጤቱን ይባለፈው ዝቅ ማከረኛ ነበር ክርበል ስለዚህ በዚህኛው ውጤት ላይ ፊገር ትንሽ ከፍ ብሏል 81 አምጥታል እስኪል ወደ ኋላ ትልና ፍሬዘር ወደፊት ከባድ ውጤት ነው ጀለ ያለው ሁለቱም ተመሳሳይ ናቸው ያ ማለት የባለፈውን ውጤት አስጠብቀሽ በጥሩ ውጤት አሁን ደግመሽዋል ያን ውጤት 86.6 አሁንም 86.6 ጥሩ ውጤት በዚሁ በጥሩ ሁኔታ መቀጠል አለብሽ አህመድ ወደፊት አህመድ ባለፈው የሰራው በጣም ጥሩ ውጤት ነው ቆንጆ ነበር ያው ቆንጆም ስትሰራ አቃለው ቆንጆ ነበር የምትሰራውና አሁን ላይ ግን ትንሽ ውጤት ዘቅብላል የባለፈው 75.6 ነበርክ አሁን ላይ 69.9 ነው ትንሽ ዘቅብላልና ሞር መስራት ያለብህ እይታን ማስፋት ለሚቀጥለው ደግሞ የተሻለ ያያትን ያ ቆንጆ የሚባለው ነገር ማስፋትና በተሻለ ተመጣለም የሚል ተስፋ አለኝ አቃለው ያለህን አቅም ምክንያቱም ከብዙ ቻሌንጆች አልፈን እዚህ ደረስከውና ለሚቀጥለው ደግሞ ሞር ዛሬ ላይ አይደለም ውጤታችን የሚያበቃው የትላንትናው ለዛሬ ዋስትና ሊሆን አይችልም ዛሬ ዝቅ ማለት ደግሞ ነገ ላይ ደግሞ ዝቅ ትላለህ ማለት አይችልም ነገ ላይ የተሻለ ውጤት ልታመጣ ስለምችል ያንን እይታን ያያየው የተሻለ ነገር ለማምጣት ራስን አዘጋጅ ነው ምለው መልካም እድል ቴንክ ዩ እናመሰግናለን መልካም እድል ለቀጣይ ውድድር ቻው Thank you.